ዝክሳሉ ንዝንሳሎ ለአብ ይፈኑ ለነሳህሎ እስመ አብ የአክል ለዘሰአሎ ሃሌሉ ይደሉ ሃሌሉያ አኮቴት ሎቱ ይደሉ ሃሌሉያ ለክርስቶስ ለእግዚአብሔር ሃሌሉያ ሃሌ ሃሌሉያ ወይዚ መኖ ተስፋዬ አኮኑ እግዚአብሔር ውስተ እዴከ እግዚኦ አመሐጽን ነፍስየ ሀበ አምላከ ምህረት አመሐጽነ ነፍስ ሀበ ንጉሰ ስብሐት አመሐጽነ ነፍስ በእግዚእየ ሃቡ ንሳሎ ንሳሎ ናስተምህሮ ለአምላክነ ጻድቅ እስመ ጽድቅ ቃሉ ዘይክል ኩሉ ዋሉ ዘይሳኖ አምላከ ነዳያን ረዳኤ ምንዱባን ንህነ ሀቤ ከተማህፀነ ዘይክል ኩሉ ዋሉ ዘይሳኖ አምላከ ነዳያን ወተስፋ ቅቡፃን ንህነ ሀቤ ከተማህፀነ ዘይክል ኩሉ ዋልዎ ዘይሳኑ አምላክ ወበከመ አቀብከነ እምሰርክ እስከነግ ቀበነ እግዚኦ እምሰርክ እስከነግ ወበከመ አቀብከነ እምነግህ እስከሰርክ ቀበነ እግዚኦ እምሰርክ እስከነግህ ወበከመ አቀብከነ እምሰርክ እስከነግህ ቀበነ እግዚኦ እምሰርክ እስከነግህ
ተሰሃልከ እግዚኦ ምድረከ ሃሌሉያ ስማዕ ጸሎተነ ወሰይለተነ ወወስረየ ኩሎ ኃጢአተነ ስማዕ ጸሎተነ ወሰይለተነ ዘሰማዕ ወሰላም መንፈስ ቅዱስ
ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅረ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወእትረ ኢይርሐቅ እማእከሌ ወእማእከሌ ኩልክሙ ወእማእከለ ኩልክሙ በእንተ
ማርያም ማረነ ክርስቶስ አሊለነ ማርያም ምህረተ ወልድ ይሳህሎ ይክፍለን ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ስብሐት ለመስቀለ ክርስቶስ እፀ መድኃኒት ኃይልነ ወጸወንነ ስብሐት ለማርያም አምላክ እግዝእትነ ወመድኃኒትነ አምላክነ አምላክነ ስንለው ልቡናውን ያዝናብን፣ የሞቱን ወገኖቻችን ነፍሳቸውን ይማርልን፣ ያለነውን በሕይወት ይጠብቀ፣ ለዓለማችን ሰላሙን ጤናውን እንዲሰጥልን፣ ለብርሃነ ትንሣኤው በሰላም እንዲያደርሰን፣ የምናዝንበት ነገር እንዳይመጣብን፣ ሕፃናቱን እንዲያሳድግልን፣ ዓለማችንን ከዳር ድንበሯ ከምራቅ እስከ ምስራቅ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ እንዲጠብቅልን፣ በሽታውን እንዲያስወግድልን፣ በሰላም የዋለ አምላክ በሰላም እንዲያሳድረን አባታችን ሆይ ብለን እንለምነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።